ከትጥቅ ትግል መልስ ባሉ የሰላም አማራጮች ልዩነቶችን በመፍታት ዞኑን ወደ መረጋጋት ለማምጣት ለሚከናወነው ተግባር ሁሉም ወገን ኃላፊነቱን እንዲወጣ የሰሜን ሸዋ ዞን አስተዳደር ጥሪ አቀረበ። አስተዳደሩ ከዞኑ ሁሉም ወረዳዎች ከተውጣጡ የሰላም ኮንፈረንስ ተሳታፊዎች ጋር በደብረ ብርሃን ከተማ የማጠቃለያ መድረክ አካሂዷል። ወንዲፍራ ዘውዴ ተጨማሪ አለው። በአማራ ክልል ባለፉት ወራት ባጋጠመው የጸጥታ ችግር ምክንያት የደረሰውን ሰብአዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ መቋጫውን እንዲያገኝ ተደጋጋሚ የሰላም ውይይቶች ሲደረጉ ቆይተዋል። በሰሜን ሸዋ ዞን ይህንኑ ጉዳይ በማስመልከት ቀውሱ ሰላማዊ በሆነ መንገድ በሚደረግ ንግግር እንዲፈታ ጥያቄዎች ሲቀርቡ ነበር። በደብረ ብርሃን ከተማ ከዞኑ የተውጣጡ የሰላም ኮንፈረንስ ተሳታፊዎች በክልሉ ያለው ግጭት ከዚህ በላይ እንዲራዘም እድል ሊሰጠው አይገባም፣ መንግስት የተሰጠውን ግዙፍ ኃላፊነት ተጠቅሞ ሰላሙ እንዲረጋገጥም ጠይቀዋል። መንግስት ኃላፊ ነው፣ ህዝብ አያልፍም፣ አገር ቋሚ ናት። ለምንድን ነው በረቀቅ ባለ መልኩ የልክ ፖለቲካ የልክ አመራር ለምን ይሆናል? ሰላምን በረዥሙ ብንጠራት አትመጣም፣ ምልክት ካላሳየ። ቁልፉ መንግስት እጅ ነው። ቁልፉ በትክክል ተከፈተ ተተፈታ፣ ያሁን ጭላንጭል ያሳየው ሰላም ሊሰፍን ይችላል። የሀገር ኢኮኖሚ በተለይ አማራ ኢኮኖሚ አልወደመ። አንድ እርምጃ ወደፊት መጓዝ ስንችል ወደ ኋላ ይሄድን አይደለም ያለ ነው። ሰላም ሊሰፍን የሚችለው ይሄን የተናገርነውን ቃል በተግባር ከተረጎኑ ብቻና ብቻ ነው። ለሰላም ካልዘመርን፣ ለሰላም ካላጨበጨብን፣ ለሰላም ጠጠር ካልጣልን ሰላሙ ሊመለስ አይችልም። እርቅ ከአንጀት ከሆነ እናንተም እየነገራችሁን ያለው አሁን የምንስማማበት ነው። እኛም ነገ መስዋዕትነት የምንከፍልበት ነው። ስለዚህ መንግስት ግራና ቀኙን አይቶ ሰላሙን የሚያጸናው እሱ ነው። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ መካሽ አለማየሁ የውይይቱን ለሰላም ግብዓት አቅም የመሆን ብርቱ እድል በተመለከተ በሰጡት አስተያየት የተናጋው ሰላም እንዲመለስ ኃላፊነቱ ከሁሉም ወገን መመንጨት አለበትም ብለዋል። ከተሳታፊዎች እንደሰማችሁት መላው ህዝባችን ሰላም እንደሚፈልግ፣ መንግስት ለተነሱ ጥያቄዎች አፋጣኝ ምላሽ መስጠት እንዳለበት፣ ግን ደግሞ ይሄ ግጭትና አለመግባባት እርስ በርስ መጠፋፋት በሰላማዊ መንገድ መፈታት እንዳለበት አብዛኞቹ የኮንፈረንሱ ተሳታፊዎች እያነሱ ነው ያሉት። እኛም እያልን ያለ ነው ይህንኑ ነው። መንግስት ለተነሱት ጥያቄዎች ምላሽ ይሰጣል። ትጥቅ ትግል አያስፈልግም። በሰላማዊ መንገድ ተወያይተን ችግራችን መፍታት አለብን። የወትሮ ሰላማችን እንዲመለስ እያንዳንዱ ዜጋ ኃላፊነቱን መወጣት አለበት። በጦርነትና ግጭት ምክንያት የሚሰፍን ሰላም የሚመጣ መረጋጋት የለም ያሉት አቶ መካሻል የድርድሩ አማራጭን ተጠቅሞ ወደ ማቀራረብ፣ የህዝብን ጥያቄዎች ማተኮር፣ መግባባት ላይ መድረስ አዋጭ መንገድ መሆኑንም ገልጸዋል። የሰላም ውጤት የሚመጣው ሁሉም ስለ ሰላም ስላወራ ሳይሆን ስለሰራ ነው። ሰላም በማውራት ሳይሆን በመስራት የሚገኝ ነው። የወል ሀብታችንም ነው፣ ደግሞ ለሁላችንም የሚጠቅም ነገር ነው። የፈለግነውን ግጭት ልንፈታም ከሆነ ልማትም ልናመጣ ከሆነ ጥያቄም እንዲመለስ ሰላም ያስፈልጋል። ቁጭ ብሎ መወያየት ያስፈልጋል። ስለዚህ ሰክነን ከባለፉት ወራት ግጭትና አለመግባባት ያተረፍነው ምንድን ነው ብለን ወደ ውስጣችን ተመልክተን የሰላም አማራጭ የድርድር አማራጭ በሁሉም ወገን ተቀባይነት አግኝቶ ተነጋግረን ተወያይተን በአጠቃላይ የዞናችን የክልላችን ሰላም እንመልስ፣ ሰላም ይምጣ። ህዝባችን ሰላም ይፈልጋል። ለሰላም ጥሪው የተለያዩ ትርጉም ሰጥቶ ሂደቱን ከማስተጓጎል ይልቅ ለውጤታማነቱ የድርሻውን መወጣት የችግሩን ጊዜ ያሳጥራል ነው ያሉት አቶ መካሻ። ህዝቡ ተደጋጋሚ የሰላም ጥያቄ የሰላም ፍላጎት አለው። ህዝብ ደግሞ አስተዋይ ነው፣ የመፍትሄም አካል ነው። ይሄ የመፍትሄ ሀሳብ ተገቢነት ያለው እንደሆነ መንግስት ስላመነበት ያለ ቅድመ ሁኔታ የተቀመጠ የሰላምና የድርድር ጥሪ ነው የቀረበው። ስለዚህ ይሄንን የተለያየ ትርጉም የሚሰጡ ወገኖች ከድርጊታቸው መቆጠብ አለባቸው። ይሄ የአማራን ህዝብ ስቃይና ሰቆቃ የሚያራዝም ነው፣ በራስ ላይ ማሾፍ ነው፣ ትክክልም አይደለም። የቀረበውን የሰላም አማራጭ ተቀብሎ በሰላም ችግራችን ፈተን ወደ ልማት እንድንገባ አሁንም በድጋሚ ጥሪ ያቀርባለሁኝ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ዞናዊ የሰላም ማጠቃለያ መድረክ የተለያዩ ገንቢ ሀሳቦች ተንሸራሽረውበት ተጠናቋል።